የተወደዳችሁና የተከበራችሁ የፕሮግራማችን ተከታታዮች ይህ ሳምንታዊ ባላደራነት የተሰኘ የቴሌቪዥን ፕሮግራማችን ነው። ዘወትር በዚህ ሰዓት ወደ እናንተ ትምህርቶችን፣ ውይይቶችን፣ ዘጋቢ ፊልሞችንና አስተማሪ የህይወት ተሞክሮችን ወደ እናንተ የምናደርስበት መሰናዶ ነው። ዛሬ አንድ እንግዳ ይዤላችሁ ቀርብ ያለው የዛሬው እንግዳዬ ዶክተር በቀለ ሻንቆ ይባላል። ዶክተር በቀለ ሻንቆ እንግዲህ እንደ ወንጌል ባላደራ በሀገራችን በመንፈሳዊው ዘርፍ በጎ ተጽዕኖ ከፈጠሩ ለወጣቶቻችን ጅግ ትምህርት የሚሰጡ የሳቸው ትላንት ለዛሬዎቹ አስተማሪ በመሆኑ እንግዳዬ አድርጌዋለሁ። ጣፋጭ ቆይታ እንደሚኖረን እርግጠኛ ነን። ቆይታችሁን ከኛ ጋር አድርጉ። ዶክተር በቀለ በቅድሚያ በአድማጭ ተመልካቾቼ ስም የዚህ ፕሮግራም የክብር እንግዳ ሆነህ የህይወት ተሞክሮህን ያንተን ትላንት ለዛሬዎቹ መሪዎች፣ አገልጋዮች፣ ክርስቲያኖችና ወላጆች ለማካፈል ስለፈቀድክ በአድማጭ ተመልካቾቼ ስም በቅድሚያ አመሰግናለሁ። እኔም አመሰግናለሁ። እኔም ስለጋበዛችሁኝ በጣም ደስ ብሎኛል። አመሰግናለሁ። ግሩም ነው። እስኪ ዶክተር በቀለ ሻንቆን በተጽኖ በፍሬው በአገልግሎቱ በመሰጠቱ በታማኝ ባላደራነቱና የመሪነት ሚናው የሚያቁ በርካታ ሰዎች ዶክተር በቀለ የት አከባቢ ተወለደ? ከምን አይነት ወላጆች ተገኘ? ወላጆቹ ምን አይነት ወላጆች ነበሩ? በልጅነትስ ምን አይነት ልጅ ነበር? በወጣትነቱስ? የተወለድኩት አድሮ ከምባታና ሀዲያ ወራጃ ተብሎ በሚታወቀው አንጋጫ ከተማ አካባቢ ነው የተወለድኩት። በከምባታ ህብረተሰብ መካከል ከደሃ ቤተሰብ ነው የተወለድኩት። ወላጆቼ እኔ የአምስት ዓመት ልጅ ሆኜ ነው ወንጌልን ሰምተው ወደ ጌታ የመጡት። ትምህርትም አልነበረም፣ ግን ወንጌል ወደ ሰፈራችን ከገባ በኋላ ጌታን ከተቀበልን በኋላ ትምህርት ተጀመረ። ፊደል ቆጠርኩኝ። ከዛ እግዚአብሔር ጥሩ የትምህርት አእምሮ ሰጠኝ። ጎበዝ ተማሪ ሆንኩኝ። ሁለተኛ፣ ሶስተኛ፣ አራተኛን ክፍል ያኔ ያዛውሩ ነበር። መሀል ላይ አመት አይጠብቁም ነበር ጎበዝ ተማሪዎችን እና ሁለተኛ፣ ሶስተኛ፣ አራተኛ እዚህ ዘመን ተማሪዎች ስለማያውቁ ምናልባት ይሄ ማለት ጎበዝ ተማሪ ከሆነ ሁለት ያክፍል ከሆነ ሶስትን ዘሎ አራት ያክፍል፣ አንዳንዴም ሁለት ክፍል መዝለል ሁሉ የተለመደ ነበረ። ያ ሁለተኛ ክፍል ወደ ሁለት ወር አካባቢ ነው የተማርኩት። ፈተና ሰጡን። ፈተናውን በደንብ አለፍኩ። ከዛ ይሄ ልጅ ሶስተኛ ክፍል መማር ይችላል ብለው ወደ ሶስተኛ ክፍል ወሰዱኝ። ሶስተኛ ክፍል ምናልባት ሶስት ወር አካባቢ ነው የተማርኩት። ከዛ ወደ አራተኛ አለፍኩኝ። በአንድ አመት ሶስቱንም ክፍሎች ጨረስኩኝ እና ወደ ዩኒቨርሲቲ ለመግባት ወደ አዲስ አበባ ስመጣ ከ15 ዓመት ወደ 16 ዓመት እያለፍኩ ነበረ የመጣሁት። ግን ያኔ እዛ ሳድግ አባቴ ትምህርት ቤት በሰፈራችን ትምህርት ቤት አልነበረም እና ወደ ሁለት ሰዓት ነበር በእግራችን የምንሄደው እና እኔ ልጅ የአምስት የስድስት ዓመት ልጅ ነበርኩኝ እና ስደክመኝ መንገድ አባቴ ተሸክመው በትከሻቸው ላይ አዝለው ልጄ ሆይ እኔ ማይም ነኝ፣ አንተ ማይም እንድትሆን አልፈልግም። እኔ ማንበብ መጻፍ አልችልም፣ አንተ ግን እንድትችል እፈልጋለሁ። እኔ የድህነት ኑሮ ነው ምኖረው፣ አንተ ግን ልጄ ድሃ እንድትሆን አልፈልግም። ስለዚህ ትምህርትን ውደድ እያሉ ይመክሩኝ ነበረ እና እናቴና አባቴ በእኔ ላይ ትልቅ አስተዋጽኦ አድርገዋል። ትምህርቴን ተማርኩኝ። ሌላው እኔ ልክ ዘጠነኛ ክፍል ደርሼ እኛ አካባቢ ያሉትን ህፃናት በማይበት ጊዜ ትምህርት ቤት በቅርቡ ስላልነበረ ሳይማሩ ነበረ የሚያድጉት እና የ13 ዓመት ልጅ ሆኜ ለምን እነዚህን የሰፈሩን ልጆች ሰብስቤ አላስተምርም ብዬ ሰበሰብኳቸው ልጆችን። ከዛ ፊደል አስቆጠርኩ፣ ሂሳብ መደመር መቀነስ አስተማርኳቸው፣ ኤቢሲዲ እንግሊዝኛ ፊደላት ቃላት አስተማርኳቸው። ከዛ አንድ ዓመት ካስተማርኩ በኋላ ወደ አንደኛ ክፍል አሻገርኳቸው። አስታውሳለሁ በ15 ሳንቲም ክላሴር ገዝቼ
እንደ ካርድ ቆርጬ ያዘጋጅቼ ለልጆቹ ወደ አንደኛ ክፍል ተዛውረዋል የሚል ራሴ ፈርሜ ወደ አንደኛ ክፍል ካሳለፍኳቸው በኋላ ወላጆችን ሰብስቤ በራስህ ማለት በራሴ ተንቀሳቃሽ ትምርት ቤት ሆነህ ራስህ ራሴን እየተማርኩ እነሱን አስተማርኩኝ ወደ አንደኛ ክፍል አሻገርኳቸው ከዛ ወላጆችን አንድ ቀን ፈልጋቸዋለሁ እየሰበሰብኩኝና ልጆቻቸውን አስተምሬ ወደ አንደኛ ክፍል አሻግራለሁ አሁን ደሞዝ ልትከፍሉኝ ያስፈልጋል ብዬ ይሄን በልጅ ይሄን ያል ክፍሉ ብዬ ራሴ ስራ ፈጠርኩኝ ለራሴ ራሴ ስራ ፈጥሬ ደሞዝተኛ ሆንኩኝ እነሱ መክፈል ጀመሩ ከዛ በመጀመሪያ ደሞዜ ለመጀመሪያ ጊዜ የ13 አመት ልጅ ሆኜ ለእግሬ ጫማ ገዛሁ በመጀመሪያ ደሞዜ እና ያ ትምርት ቤት አሁን አድጎ የመንግስት ትምርት ቤት ነው በእኛ ሰፈር ከ500 በላይ ተማሪዎች አሉ ከ40 በላይ አስተማሪዎች አሉ እንግዲህ ያኔ በ13 አመቴ የጀመርኩት አሁን ትልቅ ትምርት ቤት ሆኗል እና ይሄን ነው የሚመስለው ማለት ነው ትልቅ ትምርት ቤት ሆኗል ሲባል ቤት ላይ ነው ትምርት ቤት ውስጥ የመንግስት አሁን የመንግስት ትምርት ቤት ነው የመንግስት ትምርት ቤት ነው ትልቅ ትምርት ቤት ሆኗል ከ500 በላይ ተማሪ አለ ከ40 በላይ አስተማሪ ያለበት መንግስት ተረከበው በኋላ እኔ አንደኛን ክፍል አስተምሬ ወደ ሁለተኛ አሻገርኳቸው ከዛ ወደ ሶስተኛ አሻገርኳቸው ከዛ ለመንግስት አስረከብን ትምርት ቤቱን እና ያስቲያና ያደርግም ነበር ያን ጊዜ ያ እዛ ካው ትምርት አልነበረም አልነበረም ያ ትምርት ቤት አልነበረም ይገርም ነው እና አንዱ የኔ ተፈጠ ምንድን ስጦታዬ ችግር ካየውኝ አላልፈም ለችግር መፍቴ ለመስጠት እሞክራለሁ እና ያኔ ገና በልጅነት ነው ያንን ችግር የሰፈራችን ልጆች ትምርት አላገኙምና ይሄ ለዚህ እኔ መፍቴ መሆን አለብኝ ብዬ ነው ገና በልጅነት አእምሮዬ ያንን የሰራሁትና አስተዳደጌ ይሄንን ይመስላል ከደሃ ቤተሰብ ነው የተወለድኩት ነገር ግን እግዚአብሔር ረድቶኝ ያደኩ ሰው ነኝ እንደው ብዙ ጊዜ የወላጆች ተጽዕኖ በልጅ ልጆች ላይ በትውልድ ላይ ተላልፋልና የዛሬው ዶክተር በቀለ ልጅ ያለ ከወላጆቹ የወሰዳቸው በጎ ተጽዕኖዎች እንደው ማይረሳቸው ለህይወቱ የጠቀሙት በጎ ተጽዕኖዎች እንደው በንሰማቸው ብዙ ወላጆች ልጆቻቸው ትልቅ ቦታ እንዲደርሱ ለሀገር ለህዝብ የሚተርፉ እንዲሆኑ የወላጆችን ዘር ሚና በደንብ የማይረዱ ወላጆች ይኖራሉና እስኪ አንተን ወላጆች በቆ ተጽኖ ወይምና ባንተ ላይ አጫውተን በጣም ብዙ ነው ወላጆቼ በኔ ላይ ያደረጉት እግዚአብሔር ደግሞ እነሱን ተጠቅሞ በኔ ህይወት ያደረጋቸው በጎ ተጽኖች በጣም ብዙ ናቸው ለምሳሌ ያህል አንደኛ ራሱ የደህንነቴ ጉዳይ ከወላጆች የተነሳ ነው ወንጌል ወደኛ አካባቢ ከመድረሱ በፊት ወደ ጌታ ከመምጣታችን በፊት በቃ የጨለማ ህይወት ነበር ምን ኖረው አባቴ 3 ምስቶች ነበሯቸው ያኔ እዛ አካባቢ ትንሽ ከሌላው ይሻላል ገንዘብ አለው የሚባለው ሰው ብዙ ምስቶችን ያገባ ነበር እና 3 ምስቶች አባቴ ነበሯቸው እና አባቴ ደግሞ በእኛ ጎሳ ይሄ የመንፈሳዊ ዓለም ኃይል የነበራቸው ሰው ነበሩና የኛ ዘመድ ነበሩ አባቴ ከሳቸው ጋር ይሰሩ ነበር የአጋንንት ኃይል በእኛ ቤት ይሰራ ነበር አባቴ ብዙ ነገሮችን የሚያደርጓቸውና ማደርጓቸው ነገሮች ነበሩ ብዙ የተሰጣቸው ትዕዛዝ ነበር ማለዳ ልክ 5 ሰዓት ተነስተ ቀኑን ሙሉ አረቄ ጠጣ እንደዚህ አይነት ከብት ከዚህ ከብት ወይም ከሄ መልክ ካለው ከብት የመጣ ወተት አትጠጣ በጣም ብዙ ውስብስብ የሆኑ ትዛዞች ነበሩና ማን ነው ይሄን ትዛዝ የሚሰጠው እኛ አካባቢ ነበሩ በኃይለኛ ጠንቋይ የኛ ከጎሳችን የመጡ እና እነዛን ትዛዞች በማወቅም ይሁን ባለማወቅ ባልፈጸሙ ጊዜ ልጅ በድንገት ነበር የሚሞተው እኛ ቤት እና ከሶስቱ ምስቶች 12 ልጆች ሞተዋል ከኔ በፊት እና እኔ በተወለድኩ ጊዜ እኔ ሁለተኛ ልጅ ነኝ አሁን በህይወት ካሉት ታላቅ እህት አለችኝ በህይወት እኔ የተወለድኩ ጊዜ ስም አልሰጡኝም ወላጆቼ ምክንያቱም የተወለዱ ልጆች ሁሉ ስለሞቱ ለሚሞት ልጅ ለምን ስም እንሰጣለን ብለው እስከ 4 አመት እድሜ ድረስ ስም አልነበረኝም እና እስከ 4 አመት እድሜ ድረስ ስም አልነበረኝም በኋላ ልካውን ማደገን ሲያዩ
ይሄ ልጅ ያደገ ነው ስምን ስጠው ብለው ስሜን በቀለ አሉ። ያው ትርጉሙን እንደምናውቀው እየበቀለ ነው ህይወት አለው ብለው ስም ሰጡኝ። ልክ 5 አመት ሆኖኝ እኚህ ጠንቋይ በጣም የተፈሩ ሰው ናቸው። ልክ እንደ አምላክ ነው የሚታዩት። ልክ እኔ 5 አመት ሆኖኝ ልጅ ያደገ ነው እና ይሄ ልጅ ሲያድግ እኔን እንዲያገለግለኝ ፈልጋለሁ ስለዚህ አሰልጥነው ተባሉ አባቴ። እና አባቴ ወደሚሄዱበት ቦታ ሁሉ እኔም ሄደ ነበር። አባቴ እንደሚጠጡ እኔም መጠጣት ጀመርኩኝ አረቄ ማለት ነው በዛን ጊዜ በ5 አመቴ። እና ጋያም ይባላል ትምባሆ ምጨስ እሱንም አጨስ ነበር በ5 አመቴ ያ። እና በዛ ውስጥ ሆነን ነው እግዚአብሔር አንድ ቀን በድንቅ ተገለጠው በእኛ ቤት። እንዴት ነው የተገለጠው? አባቴ ነው ናቸው መናግሩን። እና ሁላችንም ተኝተን አባቴ ተኝተው ሁለት መላእክት ተገለጡ ለአባቴ። ከዛ ስለ እግዚአብሔር ማንነት እግዚአብሔር ፈጣሪ እንደሆነ እግዚአብሔር ኃይለኛ እንደሆነ መመለክ የሚገባው እሱ ብቻ እንደሆነ ብዙ ካስተማሩ በኋላ እንዴት እንደሆነ አናቅም ግን አባቴን ወደ መንግስተ ሰማይ ይዘው ለጉብኝት ወስደው በመንግስተ ሰማይ ጎዳናዎች አባቴ ከመላእክቱ ጋር ሄደው የሲኦልን በር ሄደው ደግሞ ጨለማ ውስጥ አድኑን እያሉ የሚጣሩትን ሰዎች ድምጽ ሰምተው ከዛ በኋላ ነው ከመላእክቱ አንዱ ሁለት የተለያዩ ቦታዎች አሳይቻለሁ የት መሆን ትፈልጋለህ ብሎ ሲጠይቃቸው እኔ እዚህ በሚያመር ቦታ እዚህ መንግስተ ሰማይ ነው መሆን መፈልገው ወደዛ ጨለማ ውስጥ አትስደደኝ ብለው በቃ በትልቅ ድምጽ ስለምኑ አንዱ መልአክ እጁን ዘርግቶ ጨብጦ ፈገግ ብሎ ጥሩ ምርጫ መርጣሃል ወደዚህ እንዴት መግባት እንደምትችል ሁለት ሰዎች መተው ይነግሩሃል ሲመጡ ምናግሩን ስማቸው ብሎ መላእክቶቹ ተለዩ። ከሁለት ቀን በኋላ እንግዲህ ይሄ እኔ የ5 አመት ልጅ ሆኜ ነው ከሁለት ቀን በኋላ ሁለት ሰዎች ከሌላ መንደር ከሳምንት በፊት ወደ ጌታ የመጡ ሰዎች እግዚአብሔር ተገልጦላቸው ሄዱና ለሻንቆ ወደ መንግስተ ሰማይ መግባት የምትችለው በእግዚአብሔር ልጅ ለኃጢአቴ በመውተው በክርስቶስ ኢየሱስ ያመንክ እንደሆነ ነው ብላችሁ ነገሩት ብለው ተልከው መጡ። ምሽት 2 ሰዓት አካባቢ መስለኛል አባቴ እኛ ቤት ነው በዛን ቀን የነበሩት። አባቴና እናቴ ወንበር ላይ ተቀምጠዋል እኔና ታላቄ መሬት ላይ ተቀምጠናል። ሁለት ሰዎች ገቡ የምስራች ለዚህ ቤት ብለው ነው የገቡት። እኛ የምስራች አለን ለዚህ ቤት እና ወደ መንግስተ ሰማይ መግባት የምትችለው በኢየሱስ ክርስቶስ ያመንክ እንደሆነ ብቻ ነው። ኢየሱስ ደግሞ ለሰዎች ኃጢአት በመስቀል ላይ የሞተ የእግዚአብሔር ልጅ ነው ዋጋ ተከፍሏል ብለው የምስራች አሉ። ያን ቀን የእግዚአብሔር ማዳን የእግዚአብሔር ጸጋና ምህረት ወደ ቤታችን ገባ። አባቴም እናቴም ታላቂቴም እኔም ወደ ጌታ መጣን። ከዛ በኋላ ከሁለት ቀን በኋላ አንድ ትልቅ ተአምር ደግሞ ተፈጸመ በአባቴ ህይወት። አባቴ ትምህርት ቤት ገብተው አውቁም ማንበብ መጻፍ አይችሉም። ከብቶችን ሰብስበው አንድ ወንዝ አለ እዛኛ አካባቢ ሳታሜ ወንዝ ይባላልና እዛ ወንዝ ከብቶችን ሲጠብቁ መሬት ላይ መጽሐፍ ቅዱስ ወድቆ ያገኛሉ። ከየት እንደመጣ አናቅም በዛን ጊዜ መጽሐፍ ቅዱስ እና መጽሐፍ ቅዱሱን አንስተው እንደዚህ ሲከፍቱ ምን እንደሆነ አላወቁምና ምንድነው ይሄ ነገር ይያሉ ስሉ ትልቅ ድምጽ ይሰማሉ። ይህ የኔ ቃል ነው የምል። ከዛ ዞር ብለው ሲፈልጉ ማን ነው የምናገረኝ ብለው ሲፈልጉ ማንም የለም። በኋላ ምንድን ነው የማ ድምጽ ነው ስሉ በውስጣቸው ሂድና ዛፍ ጥላ ስር ተቀመጥ የምል ድምጽ ሰምተው የዛፍ ጥላ ስር ሄደው ተቀመጡ። ከዛ መጽሐፉን ከፈቱና እግዚአብሔር ወይ ይህ ያንተ ቃል ነው ወይ አሁን የሰማሁት ያንተ ድምጽ ነው ወይ ከሆነ ማንበብ እንድችል እርዳኝ ካነበብኩ እድሜን በሙሉ ይህን ቃል ለሌሎች አስተምራለሁ ብለው እዛው ቃል ገቡ። እግዚአብሔር አይናቸውን ገለጠ። መጽሐፍ ቅዱስን ማንበብ ጀመሩ። ወደ ቤት መጡ። ፊደል ሳይቆጥሩ ሳይገቡ ወደ ቤት መጡ። ያን ቀን የአካባቢው ህዝብ በሙሉ ወደ እኛ ግቢ እንዲሰበሰብ ተደረገ። የአካባቢው ህዝብ በሙሉ ተሰበሰበ። አባቴ ቆሙ። ባለፉት ጥቂት ቀናት በህይወታቸው የተፈጸመውን ሁሉ እንዴት መላእክት እንደመጡ እንዴት ሁለት ሰዎች መጥተው ወንጌል እንደሰበኩ እንዴት ወደ ጌታ እንደመጡ ዛሬ ደግሞ መጽሐፍ ቅዱስ በመሬት ላይ እንዳገኙ የሰሙትን ድምጽ
ከዛ የጸለዩትን ጸሎት አሁን መጽሐፉን ከፍተው ማንበብ ጀመሩ። ሁላቸውም ሰይጣንን ክዳቸው ወደ ኢየሱስ ነው አሉ። ያን ቀን መንደራችን በሙሉ በአንድ ሌሊት ወደ ጌታ መጣ። በቃ የእግዚአብሔር ብርሃን በአካባቢያችን በራ። አባቴ ወደ ጌታ ከ37 ዓመት በኋላ ከዛ በኋላ 37 ዓመት ወንጌላዊ ሆነው ካገለገሉ በኋላ ወደ ጌታ የሄዱት የዛሬ 13 ዓመት እና በነዛ 37 ዓመታት ጊዜ ውስጥ አባቴ ማንበብ የሚችሉት አንድ መጽሐፍ ብቻ ነው፣ መጽሐፍ ቅዱስ። ሌላ ማንኛውንም መጽሐፍ አምጣ አንድ ፍደል ሊያሳዩ አይችሉም። እኔ አባቴን ፈትኛለሁ፣ ሁለት መጽሐፍ በፊታቸው አስቀምጬ መጽሐፍ ቅዱስና ሌላ መጽሐፍ እስቲ አንብቡ ብዬ። መጽሐፍ ቅዱስን በደንብ ያነባሉ፣ ይሰብካሉ፣ ሌላ መጽሐፍ ግን አንድ ፍደል አያሳዩም። እና ምንድነው ልዩነቱ ብዬ ጠይቄያለሁ አባቴን። ይሄን ቅዱሱን መጽሐፍ ሲከፍት ከላይ ለካ ሰው በጣም የበራ ባትሪ አናቴ ላይ እንዳስቀመጠ ነውና ሁሉ ነገር ብርሃን ነው እና ሁሉ ነገር ይታየኛል፣ ሌላው መጽሐፍ ግን ጨለማ ነው። በዛ ቤት ነው ያደኩት። ልክ ጌታን ከተቀበልን በኋላ አባቴን ነበር የሚከተለው። አባቴ በእግር ሲሄዱ በነዛ መንደሮች 5 ኪሎ ሜትር 6-7 ኪሎ ሜትር አጋንንት ያዛቸው ሰዎች በቃ መጮህ ይጀምራሉ። እሳት መጣ ይያሉ ነው የሚጮሁት። ከዛ አባቴ ያንን ያገኙትን መጽሐፍ ቅዱስ ሁሉ ጊዜ ይዘው ነው የሚሄዱት። እኔ ከአባቴ ጋር እሄዳለሁ እና ወደዛ አጋንንት ወደ ያዘው ሰው ቤት ስንሄድ አባቴ ምን እንደም ያረጉት ብዙም መጸለይም አይችሉም። አንተ ክፉ እዚህ ምን ትሰራለህ? ይሄ ሰው በእግዚአብሔር አምሳል የተፈጠረ ሰው ነው፣ ልቀቅና አሁን ውጣ ብለው መጽሐፍ ቅዱስን በበሽተኛው ጭንቅላት ላይ ሲያስቀምጡ ተቃጠልኩ ብሎ ወዲያው ይወጣል። ወዲያው አንድ ደቂቃ ሁለት ደቂቃ ማይቆይም ወዲያው ይወጣል። ከዛ ቤተሰቡ በሙሉ ጌታን ይቀበላል። እና ይሄንን እያየሁ ነው ያደኩት እኔ። በ12 ዓመቴ ቤተክርስቲያን ውስጥ ሰብክ ነበረ። ያው ብዙም ሰባኪም ስላልነበረ እኔም ደግሞ ፊደል ስለቆጠርኩኝ ስበክ ባላለሁ። በ12 ዓመቴ ሰብክ ነበረ እና አባቴና እናቴ በትምህርቴ ጎበዝ እንዲሆን እናቴ እንጨት እየሸጠች ለኔ ደብተርና እስክሪብቶ ትገዛ ነበር። አባቴ በትከሻቸው እየተሸከሙ ይወስዱኝ ነበር ወደ ትምህርት ቤት። ሁሌ ይመክሩኝ ነበር። ደግሞ በየዕለቱ እኛ ቤት ይጸልያል። ሁሌ ሲጸልዩ ለልጆቻቸው እግዚአብሔር ልጆቻቸውን እንዲባርክ እንዲጠቀም ይጸልዩ ነበር። ሌላው በአባቴ ለክሶ ቀብር ቀን ሽማግሌዎች ጽፈው ሲያነቡ የሰማሁት ታሪክ አንዱ ገና ወደ ጌታ ሳንመጣ እኔ የ4 ዓመት ልጅ ሆኜ ወደ ጌታ ሳንመጣ ከአንድ ዓመት በፊት ቤታችን ውስጥ ትልቅ ብርሃን በርቶ ከብርሃኑ ውስጥ አባቴ ድምጽ ሰማሉ። ይሄ ብርሃን ህይወቴን ይለውጣል፣ ይሄ ብርሃን ከዚህ ቤት ተነስቶ ወደ ዓለም ሁሉ ይሄዳል የሚል እና የወላጆቼ በኔ ላይ ያላቸው በጎ ተጽዕኖ በጣም ትልቅ ነው። ብዙ ዋጋ ከፍለው ነው እኔን ያስተማሩት። በየዕለቱ ጸልየዋል፣ ለኔ መክረውኛል፣ ጥበባቸውን ሰጥተውኛል፣ እነሱ ሳይኖራቸው ለኔ አድርገዋል። ይሄ በጣም ትልቅ ተጽዕኖ ነው። ክብራትና ክብራን ተመልካቾቻችን በህይወት ቲቪ የተሰናዳ የሚቀርብላችሁ የባላደራነት ፕሮግራማችን ተከታተሉ ነው። ቆይታችንን ከዶክተር በቀለ ሻንቆ ጋር ያደረገን ንገኛለን። እንግዲህ እንዳደመጣችሁት ወላጆች በልጆቻቸው ህይወት ላይ በጎ ተጽዕኖአቸው ከፍተኛ ነው። የዛሬው ዶክተር በቀለ በ5 አመቱ ያገኘውን ክርስቶስን በ12 አመቱ ቤተክርስቲያን ውስጥ ቃለ እግዚአብሔር እንዲያስተምር እንዲሰብክ እግዚአብሔርን መስማትን እንዲለማመድ ለሌሎች በረከት መሆን እንዲለማመድ ለወንጌል ለወንጌላውያን ለቤተክርስቲያን ቅናት እንዲኖረው ሸክም እንዲኖረው ያለ አባትየው የተገለጠው ክርስቶስን ለሱ የሚገለጥ እንዲሆን የወላጆቹ ተጽዕኖ እጅግ ታላቅ ነበር። ወላጆች ለልጆቻችን ምን እንደምናወርስ ምን እንደምናስተምራቸው የትኛውን ዱካችንን ህይወታችንን ባህሪያችንን ተጽዕኖአችንን መከተል እንዳለባቸው ያንዳንዱን ቀን ህፃናት ናቸው ልጆች ናቸው ሳንንቅ በጥንቃቄ እንድንከውነው ያስተምረናል። ቆይታችን ከዶክተር በቀለ ጋር እንደቀጠለ ነው። ቆይታችሁን ከኛ ጋር አድርጉ፣ አብራችሁን ቆዩ። ዶክተር በቀለ በጣም የሚገርም ነገር ነው እየሰማን ያለው። ወላጆች ብቻ ሳይሆን የመጀመሪያው ዘመን ክርስቲያኖች እግዚአብሔር እንዴት ይገለጥላቸው እንደነበረ
የክርስቶስ ወንጌል እንዴት ይበራላቸው እንደነበረ ለበራላቸው ወንጌል ምን ያህል ታማኝ እንደነበሩ ከጥንቆላው ከመናፍስቱ አሰራር ከዛሩ ከቃልቻው ከጨለማው መንግስት ውስጥ እንዴት ወደ ብርሃን ያመጣቸው እንደነበረና እንዴት ብርሃን ይሆኑ እንደነበረ ለልጆቻቸው ለተወልዳቸው ደግሞ ይሄንን ብርሃን እንዴት ያስተላልፉ እንደነበረ ያየን ነው። እንግዲህ በቃለ ሕይወት ቤተክርስቲያን ይሄንን መሰል ታሪኮች በጣም ብዙ ናቸው። ማንበብ የማይችሉ ፊደል ያልቆጠሩ አባቶች መጽሐፍ ቅዱስን ያነቡ ነበር። እኔ የተለያየ ቦታ ዞራለሁና ሰማለሁ። በመለኮታዊ ክብሩ እግዚአብሔር ተገልጦ ፊደል መቁጠር የማይችሉ ሰዎች መጽሐፍ ቅዱስን የተረተሩ ሲሰብኩ ሲያነቡ ጥቅስ ማምሯቸው ሲይዙ እንደተባለው ተመሳሳይ ታሪኮችን ሁለት ቦታ ሰምቻለሁ። ሌላ መጽሐፍ ማንበብ የማይችሉ ደግሞም ሌላ መጽሐፍም የሚያነቡ ሁለቱም አይነት ሰዎች በቤተክርስቲያናችን አሉ። እንግዲህ እነኚህ ያልተማሩ ሰዎችን አይቶ ነው በቃለ ሕይወት ቤተክርስቲያን ደርግ የወረሳቸው ከ500 በላይ የቀለም ትምህርት ቤቶች ነበሩ። መቀነታቸውን ፈተው ጎመን፣ ቡና፣ እንሰት፣ ቂቤ ካላቸው ነገር እየሸጡ ያመጡ ፍየሎቻቸውን በጎቻቸውን እየሸጡ ጎተራቸውን ያራገፉ ይሄ ትምህርት በኢትዮጵያ ውስጥ እንዲስፋፋ ድንቁርና ማህይምነት ከኢትዮጵያ እንዲሄድ ይሰሩ ነበር። የቀለም ትምህርት ቤቶች ብቻ ሳይሆን የልማት ማዕከላት የዕደ ጥበብ ትምህርት ቤት፣ የመምህራን ማሰልጠኛ፣ ጤና ጣቢያ፣ ሆስፒታል የመሳሰሉ ነገሮች ልማት በኢትዮጵያ ውስጥ ያጨለማና ድንቁርና ኋላ ቀርነት በበራላቸው ወንጌል የሰማይ ቤት ብቻ ሳይሆን ምድሩም ለሰው ልጆች ምቹ እንዲሆን የበኩላቸውን ያደርጉ ነበር። የሚገርም ነው። እንግዲህ የዛሬው ዶክተር በቀለ የዓለም አቀፍ የግሬት ኮሚሽን ምክትል ፕሬዝዳንት እንዲሁም ደግሞ የዓለም አቀፏ ቤተክርስቲያን ተከላ ፕሬዝዳንት ግሎባል ሊደርሺፕ ፎር ትራንስፎርሜሽናል ሊደርሺፕ ፕሬዝዳንት መስራች የሆነው በርካታ ሀገሮች ላይ በብዙ ቤተክርስቲያንን ማህበረሰቡን ዓለምን ሊጠቅሙ በሚችሉ ነገሮች ውስጥ በመሪነት ራዕይ በመፍጠር ቀደም እንደሰማችሁት አንድን ችግር አይቶ አውርቶ ተጭቶ በዓለም አለፍ የሚታወቀው እኔ ምን ማድረግ እችላለሁ ብሎ ያንን ችግር ለመፍታት የሚነሳውና ታሪክ እንዲፈጠር ምክንያት ለመሆን ራሱን ለእግዚአብሔር ሕዝብ የሚፈቅደው በ13 ዓመቱ ልጆችን ሰብስቦ የቀለም ትምህርት አስተምሮ እኔ ወደ አንድ ያክፍል አሸጋግሬያችኋለሁ ብሎ በዚያ መሰረት ትምህርት ቤት እንዲከፈት ዛሬ ብዙዎች የሚማሩበት ምሁራን የሚፈሩበት እስኪሆን ድረስ አሃዱ ብሎ ከልጅነቱ የጀመረው ነገር የደረሰ ጉዞ ምን ይመስል ነበር? ጥያቄዎችን ያነሳን አሁንም የምንማማር ይሆናል። ቆይታችሁ ከኛ ጋር ይሁን። እንግዲህ ዶክተር በቀለ በልጅነትህ ከወላጆችህ የነበረህን ነገር አካፍለህናል። እንደው ዛሬ ብዙ ወጣቶች ነገን ተስፋ በማድረግ ይማራሉ። በወላጆቻቸው ቤት በተወለዱበት አካባቢና ማህበረሰብ ውስጥ ሆነውና ካንተ የትምህርት ህይወት የዛሬዎቹ ተማሪዎች የሚማሩት ነገር ምንድነው? የልጅነት ህልምህ ራእይህ ምን ነበር? ምን አይነት ተማሪ ነበርክ? የትምህርት ዲሲፕሊንህ ምን ይመስል ነበር? ከሱ ጋር ተያይዞ ምናልባት እንደ ወደ ሃይ ስኩል ጠጋ ስትል ዩኒቨርሲቲ ገብተሃል። የዩኒቨርሲቲ ቆይታ ወጣትነትህን እስቲ ያሳየን። መልካም ነው። ከዛ በፊት ስላደኩበት አካባቢ ስለ ቀደመው ክርስትና ትንሽ ልናገር። ያኔ በልጅነቴ ያየኋቸው ነገሮች በህይወቴ ደግሞ ትልቅ ዛሬ ላለሁበትም እንዲበቃ አስተዋጽኦ ካደረጉት ነገሮች መካከል ወደ ጌታ ከመጣም በኋላ ጌታ ኢየሱስ ታላቁ ተልእኮን ሲሰጥ ያስተማርኳችሁን ሁሉ እንድታዘዙ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው ነው ያለው እና ክርስትና እውቀት ብቻ አይደለም፣ ክርስትና መታዘዝ ነው። ደቀ መዝሙር መሆን ማለት ደግሞ ቤተክርስቲያን እየሄዱ ስብከት መስማት አይደለም፣
ወይም ያንድ ቡድን አባልም መሆን አይደለም ያንድ መጻፍ ቅዱስ ጥናት ቡድንም አባል መሆን አይደለም ደቀ መዝሙር ማለት እግዚአብሔር በቃሉ የሚያስተምረውን መታዘዝ ነው እንድታዘዙ አስተምሯቸው ነው ራሱ የግሬክ ኮሚሽን ዋናው መልእክት ማለት ነው ወደ ጌታ ከመጣን በኋላ ሚገርም ወላጆቻችን የእግዚአብሔር ቃል የሚለውን እንዳለ ብላክ ኤንድ ዋይት በቃ ነጭና ጥቁር ነበር የሚያረጉት አንድ ጊዜ አስተውሳለሁ አንድ ከሌላ አካባቢ ሰባኪ መጥቶ ማቴዎስ 25 ላይ የሚገኘውን ምሳሌ ሰበከ በመጨረሻው ዘመን በጎች በእግዚአብሔር ቀኝ ፍየሎች በእግዚአብሔር ግራ እንደሚቆሙና ፍየሎች የእግዚአብሔር መንግስት እንደማይወርሱ በጎች እንደሚወርሱ ተናገረ እንግዲህ ምን ያህል ገብቶት ትርጉሙን እንዳቀረበ አላቀም እኔ ምናልባት የ7 የ8 አመት ልጅ ነበርኩኝ በዛን ጊዜ ያንን ስብከት ሰምተው መጥተው ወላጆቻችን በዛን እለት ይሁድ ከሰዓት ያሉንን ፍየሎች በሙሉ አርደው ጨረሱት የእግዚአብሔርን መንግስት ማይወርሱ በእኛ ቤት ምን ይሰራሉ ብለው ከዛ በጎችን ብቻ ነውኛ ከዚህ በኋላ ማርባት ያለብን ይሄ ምንድነው በቃ ብላክ ኤንድ ዋይት መታዘዝ ነው እግዚአብሔር ቃል እንዲህ ይላልና በቃ እንታዘዝ ነው የዋህነት በመወኝነት ማለት ነው ሌላ ጊዜ ደግሞ ስለ አስራት ስብከት ሰሙ አስራት ካለን ነገር ሁሉ አንድ አስረኛ ለእግዚአብሔር ነው የሚል ልክ ወዲያው እርምጃ መውሰድ ጀመሩ ወንጌላውያንን የቤተክርስቲያን ሽማግሌዎችን ቤት እየጠሩ ከብቶቻቸውን ማስቆጠር ጀመሩ ግምት እንዲገምት መገመት አይደለም 10 ከብት ካለ አንዱን ሽማግሌዎች ይመርጣሉ ይሄ ለእግዚአብሔር ነው ተብሎ ኢላው ላይ ቀለም ይቀባል በዛ ከብት ላይ ቀለም ይቀባል ይሄ የእግዚአብሔር ነው በደንብ ጠብቅ በፈለገን ጊዜ እንሸጣዋለን እስከዛ አንተ ጠብቅ ይባላል ይሄ በሚወቃበት ጊዜ ይሄል ከወደ ቤት አይመጣም ሽማግሌዎች ተጠርተው ይሰፈርና ከአስርቁና አንዱ ወደ ቤተ ክርስቲያን ነው የሚሄደውና እዛው ላይ ያለ ይሄል ወደ ቤት ሳይገባ የመጀመሪያው ከተሰፈረ በኋላ ወደ ቤተ ክርስቲያን ነው የሚሄደው በዛ በመታዘዝ ህይወት ነው ያደግ ነው እግዚአብሔር ደግሞ ያንን በመወኝነት የሚያረጉትን መታዘዝ እግዚአብሔር ያከብር ነበር አንድ ጊዜ ደግሞ ምን አጋጠመኝ ያኔ ምናልባት 9 10 አመት ይሆናል ከሰፈራችን አንድ ሴት ልጅ ሞተች ወደ 12 13 አመት እድሜ ያላት ልጅ ሞተች ከዛ ወደ ቀብር እሷን ለመቅበር እየዘመረን እንደዳለን ወደ ቀብር እዛው አካባቢ ልክ አራት ሰዎች ተሸክመዋል ቀሬዛውን እና ሳጥኑን ተሸክመዋል ሳጥኑ ውስጥ ይንኳኳል እና ሰዎቹ ግራ ገብቷቸዋል ከዛ በጣም ነው የሚንኳኳው ከዛ ቀስ አርገው አወረዱ የተሸከሙትን እና እዛም ውስጥ ይንኳኳል ከዛ ሽማግሌዎች ተጠሩ ምንድነው ተባለ እስቲ ይከፈት ተባለ ሲከፈል ልጅቷ በድግ አለች እና ዙሪያውን አይታ እንደዛ ነው ቆሻሻ ቦታ ለምንድነው እግዚአብሔር ይላከኝ እግዚአብሔር ሊኮይን የመጣሁት ግን ይሄ በጣም ቆሻሻ ነው ከምን አይነት ስፍራ ነው የመጣሁት እና መንግስተ ሰማያት ለናንተ ተዘጋጅታለችና በእውነት እመኑ ብሏቸዋል እግዚአብሔር ብላ ሰበከች እዛ ወደ ቀብር ይሄደ ከዛ በኋላ የተወሰነ ጊዜ ኖራ ወንጌልን እየሰበከች ያየችውን የእግዚአብሔር መንግስት ንጽህና ቅድስና እየሰበከች ሰዎችን ወደ ክርስቶስ እየጠራች የተወሰነ ጊዜ ከኖረች በኋላ ሞተችና ይሄንን ያየው ነው ያደኩት ሪል ነው ክርስትና ሪል ነው የእግዚአብሔር መንግስት ሪል ነው ኢወን ነው እና ይሄ ትልቅ አስተዋጽኦ አድርጓል በእኔ ላይ ስለ ትምህርት ጠይቀኛል ትምህርት አስቀድሜም እንዳልኩ እግዚአብሔር ጥሩ ችሎታን ወይም አእምሮን ሰጥቶኛል በትምህርት ጎበዝ ነበርኩኝ በሃይ ስኩል ያለው በአጠቃላይ ትምህርት ቤት እኔ መጀመሪያ ነበርኩኝና ያደረኩት ነገር 11ኛ እና 12ኛ ይያለው አስተማሪዎች ብዙ ጊዜ ይቀሩ ነበር ያለ ምክንያት ይቀራሉ።